ራብ ገብርኤል በጀመሪያ ወታደሩና ጀግናው ልጅ እንዴት ነው? አመሰግናለሁ አቶ ፋሲል። በመጀመሪያ አገራችን እስራኤል በጦርነት ላይ ትገኛለች። ወደ ጥያቄው ከመግባቴ ወደ መልሱ ከመግባቴ በፊት በውትድርና ወይም በጦር ሜዳ ለሚፋለሙት ድሉ የነሱ ይሁን፣ እግዚአብሔር ይጠብቃቸው፣ አሜን አሜን፣ ለቤታቸው ይመልሳቸው፣ ያው ለሞቱት ደግሞ እንደዚህ ነፍሳቸውን ይማር፣ ለሞቱት ደግሞ እግዚአብሔር እስራኤል አምላክ በቀኝ እጁ ከሰማይ ይዳስሳቸው፣ አሜን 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 ማለት እቀጥላለሁ። አሁን እግዚአብሔር ተመሰገነ ይሁን። በአምላክ እርዳታ፣ በህዝቡ ጸሎት፣ በእናንተ ሁሉ እርዳታና ጭንቀት የልጄ በአሁኑ ሰዓት በትናንትናው ዕለት ተሰፍቶ የነበረው በብረት ተይዞ የነበረው ሁሉ ወጥቶ ተለቆ አሁን ለ15 ቀን ያህል ትንሽ የህመም ስሜት ይሰማዋል። ከዛ በኋላ ሙሉ በሙሉ ህመም የሚባል ወይም ደግሞ ስቃይ የሚባለው ነገር ከሱ ይለቃን ማለት ነው፣ ይወርዳን፣ ይድናን ማለት ነው። ከዛ በኋላ የሚያለማምዱት ያው በውልቸሩ በወንበሩ በሚሽከረከረው ወንበር ሳይሆን በዚህ በቁሞ በሚሄደው ካባይ ሚሉታን በሱ እንዲሄድና ከዛ ከአንድ ወር በኋላ ያው ፕሮቴዛ ወይም ደግሞ አርቲፊሻል ብለን የምንለው ምርጫ ይደረግለታል። እሱ በመረጠው ሁኔታ ተስተካክሎ ከዛ ወደ አርቲፊሻሉ እንዲገጠምለት ጥረት እየተደረገ በዚህ ሁኔታ ላይ ነው ያለው። ትልቅ ዜና ነው ያሰማህን። በእውነት እንደው በአጠቃላይ ሁኔታ አልፎ አልፎ እንደምናደርገው ያለበትን ተጨባጭ ሁኔታ እናንተንም ቤተሰቡን ያላችሁበትን ተጨባጭ ሁኔታ ለመስማት ነበር ዛሬ እና ትላንትና የደዋወልንልህ። በእውነት ደስ የሚል ዜና ነው። ፍጹም እንደሚሻለው እና ወደፊትም ራሱን እንደሚችል ምንም ጥርጥር የለንም። ጎበዝ ነው፣ አንበሳ ነው፣ ጀግና ነው። ጋቢ ጥያቄ። አሁን እንግዲህ በመጀመሪያ ጤና ይስጥልኝ ራብ ገብርኤል። በእውነት ይህ ጠንካራና ጀግና ልጆት አሁን ወደ ቤት ስለተመለሰ አሁን ባለበት በጣም በሞት አፋፍ ከዚያ በመውጣት አሁን ደግሞ ወደ ማገገም ደረጃ ደርሶ እንዲያውም ከዚህ በፊት እንዳሉን ከሆነ እንዲያውም ወደ ጦርነቱም ተመልሶ ወደ ውትድርናው ይገባል የሚል ሁኔታ ነው እንግዲህ ዶክተሮችም የተናገሩት። እንዴት ነው አሁን እሱ ወታደሩ በምን ደረጃ ላይ ነው? በተለይ የሞራል ሁኔታ መቼም እንግዲህ አንድ ሰው ትንሽ ከአካሉ የሆነ ነገር ከጎደለው የሞራልም እንደገናም ደግሞ ሌላም ትንሽ ችግር ያሳይ ይሆናል እና በዚህ ላይ እንዴት ነው የሚመለከተው? ወደፊትስ ያለው ሁኔታ እንዴት ነው የሚያዩ? በጣም አመሰግናለሁ አቶ ጋቢ። እውነት ነው፣ በመጀመሪያ ጊዜ በጣም ጸጸትና ቁጭት ነበረው። ጦርነቱ ሳያልቅ እሱ በመቁሰሉ የነበረው ጸጸት በጣም ከፍተኛ ነው እና ወደ ጦሩ ተመልሶ ለመግባትም የሚከለክለው ነገር እንደሌለ አንዳንድ የጦር አዛዦች እንደሱ የተጎዱ ተተኪ እግር አድርገውላቸው በዛ ምክንያት ጦር የሚመሩ በማየቱ እሱም ወደዛ ለመሄድ በጣም ፍላጎት ነበረው። በአሁኑ ሰዓት የእሱ የጎላኒ ጦር ከዛ ወጥቷል። በወጡ ጊዜ መጥተው ከእሱ ጋር 3 ቀን 4 ቀን አብረው ውለዋል። በዚህ ጊዜ ሲነጋገሩ እንደሰማሁት እንዲያውም ከቆሰለበት ቦታ ጦሩ አሁን ከዛ ከወጣና ወደ ሌላ አቅጣጫ እየተዘጋጀ መሆኑን በሚነግሩበት ጊዜ እናንተ ከወጣችሁ ድል በምናረግበት ጊዜ ከዛ ከቆሰልኩበት ቦታ ትምህርት ቤት እንዲከፈት ፍቃደኛ ነኝ የሚል ወደዛ አቅጣጫ እንደሄደና ሌሎችም አንዳንድ ምክር ሰጪዎችም በትምህርቱ እንዲቀጥልና ያለመውን ዓላማ መፈጸም የሚችልበት ሁኔታ ደረጃ መድረስ እንደሚችል ተስፋ ሰጥተውታል። ኦኬ፣ አቶ ሽሎሞ። በመጀመሪያ ደረጃ በእውነት ወንድማችን
እየተሻለው በመሄዱ በእውነት ከልባችን ሁላችንም በጣም በጣም ደስ ይለናል። እናንተንም ወላጆችን እንኳን ደስ አላችሁ። ይህ ልጅ የእናንተ የወለዳችሁት ያሳደጋችሁ ከትብታችሁ የተፈጠረ ቢሆንም የሁላችን ወንድም የሁላችን ልጅ ነው። ለሁላችን ደህንነት ሲል ነው ህይወቱን ሊሰዋ አካለ ስንኩልነቱን ወይም አካለ ስንኩል ሳይሆን ያው በአካልም የተጎዳ ማለት ይችላል። ግን እኔ ማወቅ የምፈልገው የልጁን ሞራል ነው። ማለትም ሞራሉ እንዴት ነው? የእሱን የአካሉን እንኳ አንተ እንዳልከው አሁን የእግር ተተኪነት አለው። አመለካከቱ ሞራሉ እንዴት ነው ነው የእኔ ጥያቄ። በእውነቱ በአሁኑ ሰዓት እስካሁን ከህመሙ ጋራ ከስቃዩ ጋራ የነበረው ሁኔታ ያለው ሞራል እንዳይሰበር ከእኛም ከቤተሰቡም ከሌላውም አቅጣጫ ከዘመዱም እንደዚሁም ከወታደሮቹ ክፍልም እንደዚሁ ከራሱ የወታደር ክፍሎችም ከፍተኛና ከሐኪሞቹም ከፍተኛ ትብብር በመደረጉ ሞራሉ እንደተጠበቀ ነው። አሁን አንዳንድ ጊዜ ትንሽ የሚሰማው እኛ የወላጆቹ ቤት ለሱ ጊሻ ወይም ደግሞ እሱ ወደ ቤት መጥቶ ከእህት ከወንድሞቹና ከእናት ከአባቱ ቤት መጥቶ በአመት ባሉና በሰንበቱ በሰንበት ማድ ባለመቀመጡ ሊቀመጥ ባለመቻሉ በዚህ የተነሳ ትንሽ ቅሬታ እየተሰማው ይገኛል። ከዛ በተረፈ የወደፊት ህይወቱን መስርቶ በትምህርቱ ቀጥሎ እንደሚቀጥል የዚህ አይነት አመለካከት እንዳለው እንረዳለን። እዚህ ላይ ራብ ገብርኤል ኦኬ ልጠይቀዋል። አዎ ይህን በተመለከተ በማሻ ኪታሽ ይባላል በወታደር መከላከያ የማህበራዊ ጉዳይ ለምሳሌ የእናንተ ቤታችሁ ደግሞ የተገዛ ቤት ከሆነ ምስራዳ ሽኩን ተለዋጭ ማሽካንታ እንዲሰጧችሁ እነዚህን ሂደቶችን አልጀመራችሁም? አልሞከራችሁም? እንዲያ በእርግጠኝነት ነገሩ ተሰሚነት አግኝተው ውጤት ያገኛል ብዬ ገምታለሁ። አልሞከራችሁም? በእርግጥ ገዛው ትንሽ ጊዜው ገና ነው፣ ግን ሞክራችኋል ወይ ነው ጥያቄ። ጥሩ ጥያቄ ነው። በምስራዳ ቢታሆን የተጎዱትን ወታደሮች እየዞረች የምታይ ከጽንፍ ጋይም የሚባል ነገር አለ። እኔም እንደሚባል በእርግጥ በአማርኛው እንዴት ሆነ የተጎዱት ጉዳይ መኮንን ማለት ነው ጉዳይ አስተባባሪ እነሱ ጋር ጉዳዩን አቅርበናል። እንደዚሁም የኦበዲ ጸጻሪት ሰራተኛም እንደዚሁ የምስረዳ ቢታውን አነጋግረን ነበረ። ወላጆች የሚሆን ነገር የለም ሲሉ መልስ ሰጥተውናል። በእርግጥ ይህም ቢሉንም እኛ ዝም አላልንም። በተለያየ አቅጣጫ ሰዎች እንዲያማክሩን፣ እርዳታ የሚሰጡ ሰዎች እንዲያማክሩን ሰዎችን በማጠያየቅ ላይ ነን ያለ ነው። አጭር ጊዜ ነው። አንድ ጥያቄ ልጠይቅ። ምን ያህል ጊዜ ነው እስራኤል ሀገር እናንተ ከመጣችሁ? እስራኤል ሀገር ከተቀመጥን እኛ መጣ ነው በ98 ነው፣ 25 ዓመታችን ጨርሰናል ማለት ነው። ኦኬ ይህንን በማስመልከት እኛ በግል እናነጋግርሃለን። ባለፈውም ጊዜ ከጉዳዩን ማስፈጸም ከሚችሉ አንዳንድ ሰዎች ጋርም ተነጋግረን ነበር። በግል እናነጋግርህና ስልክ ቁጥር እንሰጠሃለን። እኔ እንደ መስሪያ ከሆነ ሚስራድ አቅልጫ አድራሻ ሊሆን ይችላል። በዚህ ላይ አቶ ፋሲል አድራሻ ሊሆን ይችላል። ሚስራድ አቅልጫ ልዩ ኮሚቴ አለን ያውቃለሁ። በዚያ መካከል ጉዳዩ እንዲታይለት መተባበር እንችላለን። ካስፈለገ ራሴም በግሌም መተባበር ይችላል። አንተም ትተባበራለህ፣ እኔም ስርጭቱ በኋላ አነጋግርሃለሁ። ሽሎሞም ጉዳዩን እኔ ማስቀድም ያነጋገርኩት ሰው አለ፣ ጉዳዩን እንዲከታተል እንሰጠዋለን። አመሰግናለሁ። ምንም ምስጋና የሚያስፈልገው ነገር ነበር? ምስጋና ያስፈልገውም ግዴታችን ነው፣ ስራችን ነው፣ ግዴታችን ነው፣ ግዴታችን ነው። ባለፈው ጊዜ ውይይት ካደረግን በኋላ ጉዳዩን ለሚመለከተው ማድረግ ይችላል ብዬ ላሰብኩ ሰው አማከሬው ነበር። አነጋግርሃለሁ ራው ገብርኤል በዚህ ጉዳይ ላይ። መልካም ለማጠቃለያ የምታስተላልፈው መልእክት አለ? ያጠቃለ ነው ስለ ጦርነቱም ስለሌላው። ራብ ገብርኤል ሎ ራብ ገብርኤልን እየጠባበቅን ነው ማጠቃለያ እንዲሰጠን። ክቡራትና ክቡራን ተመልካቾቻችን፣ ይህ ልዩ የዜና ዝግጅት የሚተላለፍላችሁ ቴል አቪቭ ከሚገኘው
ከእስራኤል የኢትዮጵያ ቴሌቪዥን ጣቢያ ስቱዲዮ ነው። በስተት ከራብ ገብርኤል ጋር ስናደርገው የነበረውን ውይይት ከማጠቃላችን በፊት አቋርጠን ነበር። ራብ ገብርኤልን ለመመለስ ዋና አስተባባሪው ጥረት እያደረገ ነው። ራብ ገብርኤል በጣም ይቅርታ፣ በቴክኒክ ምክንያት ለማቋረጥ ተገደን ነበር። እንደው አንድ ደቂቃ ውሰድና የምታስተላልፈው መልእክት ካለ ስለጦርነቱ ከማጠቃላችን በፊት። በጣም አመሰግናለሁ። በጦርነቱ እንግዲህ እንደሚታወቀው ይቺ ሀገር የጦለችው የቆመችው በኦሪቱ በጸሎቱ በህዝቦቻችን መልካም ተግባር ነውና ለጠቅላላ ለእስራኤል ህዝብ ወይም ደግሞ ለወገናችን በዚህ በቋንቋችን ለሚሰማውም ቢሆን ብዙ ጊዜ ወታደሮቻችን በብርድ ጫማቸውን ሳያወልቁ ልብሳቸውን ሳይቀይሩ ምግብ በሰዓቱ ሳያገኙ የእኛን ህልውና የአገሪቱን ቁማ እንድትሄድ ወደፊት ለማስቀጠል ህይወታቸውን በመሰዋት ላይ በመታገል ላይ ስላሉ በጸሎት በምጽዋት እንደዚሁም ደግሞ ከመጥፎ ነገር በመከልከል በጎ ነገር በማድረግ የእግዚአብሔር መንፈስ በአገሪቱ ላይና በወታደሮቹ ላይ እንዲሆን ይህንን እንድናደርግ መልእክቴን አስተላልፋለሁ። ከዛ በተረፈ ለቴሌቪዥን ሰራተኞች እና ይህን ጉዳይ አቅርባችሁ ለእያንዳንዱ ሰው እንደ ሰውነታችሁ እንደ ራሳችሁ አይታችሁ ጉዳዩ የእኛ ነው ብላችሁ ለምታደርጉት አገልግሎት እግዚአብሔር እስራኤል አምላክ ከፍ አለ ደረጃ ያድርሳችሁ። አመሰግናለሁ። አመሰግናለሁ ራብ ገብርኤል። ለልጅህም ለጀግናውና ለአንበሳው ልጅም ለቤተሰቡም ሰላምታ አቀርብልን። በጣም እናመሰግናለን። አመሰግናለሁ። ሰላም ቆዩልኝ።